ዓለም አቀፋዊ ኩነቶችና በኢትዮጵያ ቤተክርስቲያን ላይ ያላቸው ተጽዕኖ በሚል ርዕስ ጥናታዊ ጽሑፍ ቀርቧል። በምዕራብ አርሲ ሀገረ ስብከት ሰማዕትነትን እየተቀበሉ ምእመናን ተዘክረዋል። የታላቁ ገዳም የዋልድባ መነኮሳት ለስድስት ወራት የሚቆይ ሱባኤ ሰኔ 21 ቀን ጀምረዋል። የሁለተኛ ደረጃ ትምህርት መልቀቂያ ፈተና በኤሌክትሮኒክስ ኦንላይን መሰጠት እስኪጀምር ድረስ ፈተናው በዩኒቨርሲቲዎች መሰጠቱ ይቀጥላል ተብሏል። በአዲስ አበባ ዩኒቨርሲቲ የ5 ኪሎ ካምፓስ ተማሪዎች የመስቀሉን ፕሮጀክት ጎብኝተዋል። አርቲስት ጎሳዬ ተስፋዬ ሰሜን አሜሪካ ጉዞውን ሰርዟል። ሰኔ 24 ቀን 2014 ዓመተ ምህረት የተወደዳችሁ የኖቲያት ሚዲያ ቤተሰቦች አብራችሁን እንድትቆዩ በአክብሮት እንጋብዛለን። ዓለም አቀፋዊ ኩነቶችና በኢትዮጵያ ቤተክርስቲያን ላይ ያላቸው ተጽዕኖ በሚል ርዕስ ጥናታዊ ጽሑፍ ቀርቧል። ዝርዝሩን እንደሚከተለው እናቀርባለን። መምህር ያረጋል አበጋዝ ናቸው። ዓለም አቀፋዊ ኩነቶችና በኢትዮጵያ ቤተክርስቲያን ላይ ያላቸው ተጽዕኖ በሚል ርዕስ ጥናታዊ ጽሑፋቸውን ያቀረቡት ቦታው ደግሞ ጠቅላይ ቤተ ክህነት ጽርሃ ተዋህዶ አዳራሽ። ከማህሌት አገልግሎት የመምህራን ፍልሰት ይቁም በሚል መሪ ቃል የአዲስ አበባ ሀገረ ስብከት በትምህርትና ስልጠና ዋና ክፍሉ አስተባባሪነት በኩል ባዘጋጀው የምክክርና የውይይት መድረክ ላይ ነው ጥናቱ የቀረበው። በጥናቱ መሰረትም በዓለም አቀፋዊ ኩነቶች ቤተክርስቲያን እየተጎዳች መሆኗን በመረዳት የአብነት መምህራኑ የተሰጣቸውን መንፈሳዊ ኃላፊነት በአግባቡ መወጣት እንዳለባቸው ተጠቁሟል። የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ መልከ ጼዴቅና በጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊ ሊቀ ጳጳስ የሆኑት ብፁዕ አቡነ ማርቆስ በጸሎት በከፈቱት የአራቱ ጉባኤያት የአብነት መምህራንን ባሳተፈው የምክክርና የውይይት መድረክ ላይ የሚቀርበው መሰናዶ ለሁለት ቀናት ይቆያል። ከሁሉም ክፍለ ከተሞች የተውጣጡ ከ500 ያላነሱ የአብነት መምህራን በሚሳተፉበት መድረክ ላይ ብፁዕ አቡነ መልከ ጼዴቅ የቤተክርስቲያናችንን መንፈሳዊ ሀብቶች ልንጠብቅና ትኩረት ልንሰጣቸው ይገባል ብለዋል። አክለውም ለቅዱስ ያሬድ ዜማ ለቅኔው ትኩረት መስጠት አለብን በማለት ምክክሩና ውይይቱ ፍሬያማ እንዲሆን መልካም ምኞታቸውን ገልጸዋል። የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ዙሪያ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ጥናታዊ ጽሑፉ ከቀረበ በኋላ ንግግር አድርገዋል። በንግግራቸውም ችግርና ጥፋትን መስማት ብቻ ሳይሆን በችግሩና በጥፋቱ ወጥመድ ላለመያዝ ምን እናድርግ፣ ምን እንስራ ማለት ይገባል ካሉ በኋላ የአብነት መምህራንን እንደ ስማችሁ ለሌሎች አብነት መሆን ይገባችኋል ብለዋቸዋል። የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ ለብፁዓን ሊቃነ ጳጳሳትና ለጉባኤው ታዳሚዎች በሙሉ የእንኳን ደህና መጣችሁ መልእክት ካስተላለፉ በኋላ ደቀ መዛሙርትንና አገልጋዮችን የምታፈሩ እናንተ ስለሆናችሁ ከእናንተ ጋር መመካከሩና መወያየቱ አስፈላጊ ሆኗል ብለዋል። አያይዘውም እናንተን ለማስተማር ሳይሆን ከእናንተ ለመማር፣ እናንተን ለመምከር ሳይሆን ከእናንተ ምክር ለማግኘት ነው ምክክሩና ውይይቱ ያስፈለገበት ምክንያት ብለዋል። በአሁን ሰዓት ያብነት መምህራን ክብራቸው እየተጠበቀ እንዳልሆነ በስማቸው እየተነገደ መሆኑን መምህራን ሳይሆኑ መምህራንን የሚሉ መብዛታቸው የአብነት መምህራን ከማህሌት አገልግሎት ወደ ቢሮ ስራ እየተዘዋወሩ መሆናቸው ቤተክርስቲያንን በብዙ መልኩ እየጎዳት ነው በሚል የአዲስ አበባ ሀገረ ስብከት ትምህርትና ስልጠና ዋና ክፍል መምሪያ ኃላፊ መምህር በቃሉ ወርቅነህ ጉባኤው መካሄድ ያስፈለገበትን ምክንያትና ዓላማ አስመልክተው ሰፊ ማብራሪያ ሰጥተዋል። አክለውም ዘርፈ ብዙዎቹን ችግሮች መቅረፍና ማስተካከል የምንችለው ከእናንተ ጋር በመመካከርና በመወያየት ነው ሲሉ አጽንኦት ሰጥተው አሳስበዋል።
ትናንት ሰኔ 23 የጀመረው የመከክሩና የውይይቱ መድረክ ዛሬም እንደሚቀጥል ታውቋል። መረጃውን ያገኘነው ከአዲስ አበባ ሀገረ ስብከት የፌስቡክ ትስስር ገጽ ላይ ነው። ኦርቶዶክሳውያንን የመመዝገብና የማስመዝገብ ሂደቱ ተጠናክሮ ሊቀጥል እንደሚገባ ተገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምትሰጠው መንፈሳዊ ማህበራዊ ኢኮኖሚያዊ አገልግሎቶች እድገትና መስፋፋት ወሳኝ ሚና እንዳለው በሚታመነውና ቴክኖሎጂን መሰረት አድርጎ በሚከናወነው በምዕራብ አርሲ ሀገረ ስብከት በሻሸመኔ ከተማ የሚካሄደው የካህናትና የመመናን ቆጠራና ምዝገባ በይፋ በብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ የተዋሕዶ ሚዲያ ማዕከል የበላይ ጠባቂና ቦርድ ሰብሳቢ አማካኝነት ሰኔ 13 ቀን 2014 ዓ.ም መጀመሩ ይታወሳል። ብፁዕነታቸው በይፋዊ የፌስቡክ ገጻቸው ላይ ባሳፈሩት መልእክት በሻሸመኔ ከተማ የሚገኙ መናን የቆጠራውን አስፈላጊነት በመገንዘብ በየአጥቢያ አብያተ ክርስቲያናት በመገኘት በዲጂታል ቴክኖሎጂ በታገዘ መልኩ እየተከናወነ የሚገኘው ምዝገባ እየተመዘገቡ እንደሚገኙ ለመመልከት መቻሉን ነው የገለጹት። እስከ ሰኔ 30 2014 ዓ.ም ድረስ ምዝገባና ቆጠራው የሚቀጥል መሆኑን ያስታወቁት ብፁዕነታቸው በሻሸመኔ ከተማ የምትገኙ ማህበረ ካህናቱም ሆነ ማህበረ መመናኑ በአቅራቢያቸው ወደሚገኙ አብያተ ክርስቲያናት በመሄድ ምዝገባውን እንድታከናውኑ በድጋሚ ጥሪያችንን እናቀርባለን ሲሉ መልእክት አስተላልፈዋል። የታላቁ ገዳም የዋልድባ መነኮሳት ለስድስት ወራት የሚቆይ ሱባኤ ሰኔ 21 ቀን ጀምረዋል። አገራችን በአራቱም አቅጣጫ በጦርነት በእርስ በእርስ ግጭት በስደት በመፈናቀልና በግፍግድያ ተወጥራ ባለችበት በዚህ ወቅት የዋልድባ ገዳም መነኮሳት ሱባኤያቸውን ጀምረዋል። ሱባኤው በየአመቱ የሚያደርጉት ሲሆን ከሰኔ 21 ቀን እስከ ህዳር ለስድስት ወራት ያህል የሚቆይ ነው። መነኮሳቱ በዚህ የጸሎትና የሱባኤ ጊዜ በህብረትና በግል ለአገራችን ሰላም ስጥልን፣ ለህዝባችንም ፍቅርን አድልልን እያሉ እግዚአብሔርን ይለምናሉ። የዋልድባ ገዳም መነኮሳት ለስድስት ወራት በሚዘልቀው ሱባኤና ጸሎታቸው በባዕታቸው ተወስነው ይቆያሉ እንጂ ከውጭ ማህበረሰብ ጋር አይገናኙም። እንዲህ ያለውን ሱባኤ የሚቋጩት የተልባ ቀን ተብሎ በተሰየመው ዕለት ነው። ከሰኔ 27 እስከ 29 የሚሰጠው የአዲስ አበባ የ8ኛ ክፍል ክልል አቀፍ ፈተናን አስመልክቶ ዛሬ ኦሪንቴሽን ይሰጣል። የአዲስ አበባ ትምህርት ቢሮ የ8ኛ ክፍል ክልል አቀፍ ፈተና ከሰኔ 27 እስከ 29 እንደሚሰጥ አስታውቋል። የቢሮው ምክትል ኃላፊ አቶ ዳኘው ገብሩ በፈተናው አሰጣጥ ዙሪያ በሰጡት መግለጫቸው ላይ 71832 ተማሪዎች በከተማው ባሉ 792 ትምህርት ቤቶች በፈተና ገበታቸው ላይ እንደሚቀመጡ ገልጿል። አክለውም 179 የመፈተኛ ጣቢያዎችም ተዘጋጅተዋል ብሏል። ከአዲስ ሚዲያ ኔትወርክ እንዳገኘነው መረጃ የፊታችን ሰኔ 24 ቀን ኦሪንቴሽን እንደሚሰጥም ለማወቅ ተችሏል። በተያያዘ ዜና የትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ በውሳና ቦራቤና ቦልቂጤ ከተሞች የሚገኙ ሁለተኛ ደረጃና ሞዴል ትምህርት ቤቶች በጉብኝቱበት ወቅት የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች ውስጥ እንደሚሰጥ ገልጿል። እንደ ሚስተሩ ገለጻ የሁለተኛ ደረጃ መልቀቂያ ፈተና በኤሌክትሮኒክስ ኦንላይን መስጠት እስከሚጀመር ድረስ በዩኒቨርሲቲዎች ውስጥ መስጠቱን ይቀጥላል። እንዲህ ያለው ውሳኔ ላይ የተደረሰው የሁለተኛ ደረጃ መልቀቂያ ፈተናን የፈተና ስርቆትና ማጭበርበርን ለማስቀረት ታስቦ ነው። በ
አዲስ አበባ ዩኒቨርሲቲ የ5 ኪሎ ካምፓስ ተማሪዎች በደብረ እንቁ ልደታ ማርያም እየተሰራ ያለውን በመመታችን እድሜ ልክ 64 ሜትር ርዝመት ያለውን የመስቀሉን ፕሮጀክት ጎብኝተዋል። ዝርዝር አለን። በአዲስ አበባ ዩኒቨርሲቲ የ5 ኪሎ ካምፓስ ተማሪዎች በደብረ እንቁ ልደታ ማርያም እየተሰራ ያለውን በመመታችን እድሜ ልክ 64 ሜትር ርዝመት ያለውን የመስቀሉን ፕሮጀክት ጎብኝተዋል። ተማሪዎቹ የመስቀሉን ፕሮጀክት ብቻ ሳይሆን ከመስቀሉ ጋር አብረው እየተሰሩ ያሉ ፕሮጀክቶችንም ጭምር ተመልክተዋል። ሁሉም ፕሮጀክቶች ለቅድስት ቤተክርስቲያን አስፈላጊና ዘመኑን የዋጁ መሆናቸውን ገልጸዋል። በማንኛውም ነገር ከቤተክርስቲያኗና ከፕሮጀክቱ ጎን አለን፣ የሚጠበቅብንን ሁሉ በምንችለው አቅም እንወጣለንም ብለዋል። በኮኮበ ጽባ ትምህርት ቤት ራስጌ ላይ የሚገኘው የደብረ እንቁ ልደታ ማርያም የመስቀል ፕሮጀክት በአካባቢው ሊሰራ ወደ ታሰበው ቤተ መንግስት በሚወስደው መንገድ ምክንያት ሁከት እንደተፈጠረበት ይታወሳል። በዚህም የተነሳ መንገዱ ግቢውን የሚያቋርጠው በመሆኑ ቤተክርስቲያኑና ቤተልሔሙን ለሁለት ይከፍለዋል። ቤተክርስቲያኗ አሁን ልታደርገው የወጠነችው ፕሮጀክት ከአብነት ትምህርት እስከ ኢየሱስ ማገገሚያ የሚያካትት መሆኑ ይታወቃል። የተወደዳችሁ የኖቲያት ሚዲያ ቤተሰቦች ለዛሬ ያዘጋጀንላችሁ አንኳር መረጃዎቻችን እነዚህ ነበሩ። አብራችሁን ስለቆያችሁ እጅጉን እናመሰግናለን። ዛሬም እንደምንለው ሁላችንም በህብረት እንቆም። እግዚአብሔር አምላክ አገራችንና ቅድስት ቤተክርስቲያናችንን ይጠብቅልን። ይቆየን።